ይሄን ነገር እርግጠኛ ነኝ ብዙዎቻችሁ ትፈልጉታላችሁ። ስልካችሁ ላይ እንደዚህ አርጋችሁ መንጠቀም ትችላላችሁ። ምን እንደሆነ ላሳያችሁ። ለምሳሌ ወደ ቲክቶክ እንግባና በቲክቶክ ምሳሌ ላሳያችሁ። ቲክቶክ ላይ ገባው ይሄን ቪዲዮ አንድ ፖዝ ላድርገው። ቲክቶክ ላይ ገብታችሁ ቪዲዮ ትከፍታላችሁ። ነገር ግን ያንን ቪዲዮ ማየት የማትፈልጉ ከሆነ በድምጽ ብቻ ከሆነ መስማት የምትፈልጉት እንደዚህ አድርጉ። ለቲክቶክ ብቻ አይደለም ቲክቶክን እንደ ምሳሌ ያሳያችሁ ያለሁት። ይሄንን ቪዲዮ ለምሳሌ በድምጽ ብቻ ከሆነ ማዳመጥ የፈልጋችሁት የስልካችሁን ባትሪ እየቆጠባችሁ መጠቀም ትችላላችሁ። ቪዲዮውን ታስጀምሩትና እዚች ጋር የቁልፍ ምልክት አለች። እቺ የቁልፍ ምልክት ስትነኩ የስልካችሁ ስክሪን ልክ እንደዚህ ጨልም ይላል። ነገር ግን ድምጹ አይቋረጥም። መክፈት ከፈለጋችሁ ስክሪኑን አንዴ ተነኩና አንሎክ ስትሉት ይከፍትላችኋል። እንደነገርኳችሁ ምሳሌ የተጠቀምኩት ቲክቶክን ነው። ስልካችሁ ላይ ቪዲዮዎች ካሉ የቪዲዮ ሙዚቃዎች ካሉ በቀላሉ እንደዚህ አርጋችሁ መጠቀም ትችላላችሁ። በተጨማሪ ደግሞ ኦንላይን ጌሞችን እየተጫወታችሁ ከሆነ በአጋጣሚ መስራት ያለባችሁ ነገር ካለ ጌሙ እንዳይቋረጥባችሁ ከፈለጋችሁ እንደዚህ አርጋችሁ መጠቀም ትችላላችሁ። አፕሊኬሽኑ ፕሌይ ስቶር ላይ ታገኙታላችሁ። እንዴት እንደምንጭነው እንመልከት። ከዛ በፊት እንደተለመደው ይሄን ቪዲዮ ላይክ አርጋችሁ ጀምሩ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን በመንካት ቤተሰብ መሆን ትችላላችሁ። ስለዚህ አፑን ፕሌይ ስቶር ላይ ታገኙታላችሁ። ፕሌይ ስቶር ላይ ተገቡና ብላክ ስክሪን ብላችሁ ይሄንን አፕሊኬሽን ስልካችሁ ላይ ኢንስቶል አርጋችሁ ተጠቀሙት። በተመሳሳይ ናቲ አፕ ብላችሁ የቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ላይ ዳውንሎድ አርጋችሁ መጠቀም ትችላላችሁ። ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ። ቪዲዮ ለብዙዎች እንዲደርስ ላይክ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።